እቺ አንደንዴ አንደንዴ ሲወንድ ልጅ ትሮጣለ ልጅ ልጅ ለምን ተቆጣኝ አንተ ቀድ እይ ሁሉ አመመኝ ሲያዝ ምን ምን ትላለሽ እሰይ ታጋናለ እሰይ ትሮጣለ እሰይ እሰይ አትንሽ ያመኩሽ ግን ስለሚያጋንን እንደዛ ሰማህ ኖ ነው ኩነቱ ሱኩም ስለምታጋንን ካላልኩም ለዛ ነው የማልነግራቸው ይዘው አንቺ ትመረመሪ ነው ዴማ? ሁሌ ነው ማኛል ራስ የሁለት አጋጣሚ በዚህ አጋጣሚ እንዳብዬ ነው። ምንም የለውም። እንት ለክፉ ነገር የሚሰጥ ነገር የለውም ቫይታል ግን ካርድ አውጥለትና ኦፒዲ ገብቶ ይታይ። እሺ። ምን እንዳለ ብስኩት አለው ምንም ነው አጋጣሚ ነው። የወንድም አጋጣሚ። የምን አጋጣሚ ነው? የወንድም ለክፉ ነገር የሚሰጥ ነገር የለውም ቫይታል ግን ካርድ አውጥለትና ኦፒዲ ገብቶ ይታይ። እሺ እሺ ካርድ አዎ ኤክስሬ ምናምን ያስፈልጋል። እሺ እሺ አንቺ ትመረመሪ ነው ዴማ? ሁሌ ነው ማኛል ራስ የሁለት አጋጣሚ በዚህ አጋጣሚ እንዳብዬ ነው። ያስባል እንዴ? ሳሌና ትኩሳት
ያንተ ነገር ነው ያንተ ነገር ነው ያንተ ስንት ቀን ሆነ ተቀመጥ? አንድ ሳምንት አንድ ቀን ነው ቀን ይመጣና ከዛ ደግሞ ማር ቡና ምናምን ሳረክበልኩ ነው። እዚህ ኢማጂን ነው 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 ስለዚህ ታለኝ ለውጥ አይቼ ከዛ በኋላ በቀጣይ ቪዲዮ ወደ እናንተ እመጣለሁ።